African studies or of Africa, the origin of all living ህይወት ያላቸው ፍጥረታት ሁሉ ምንጭ በሆነችው የሰው ልጅ መንስኤ በሆነችውና የመጀመሪያው ስልጣኔ መሰረት በሆነችው አፍሪካ ላይ ስለተደረጉ ጥናቶች ስናወጋ በጣም ጥቂቱ ብቻ እንደሚታወቅ በጣም ጥቂቱ ብቻ እንደተጠና ገናም ብዙ መጠናት ገናም ብዙ መፈልፈልና መታሰስ እንዳለበት እንገነዘባለን። ኤዞፕ የሚለው ስም ግብፃዊ ኩሻዊ ማለት ነው። ሄሮግሊፊክ ማለት ነው። ልዕለቃና ማለት ነው። ከፍተኛው ዙፋን ማለት ነው። ኤዞፕ የሚለው የኢትዮጵያ ስም ላዕላይ እውነት የእውነት ሁሉ ቁንጮ ማለት ነው። Ethiop, the name of Ethiopia means the upper truth. ይላል መግቢያው እንግዲህ ኤዞፕ ኢትዮጵያ ኤዞፕ ኢትዮጵያ ኢትዮጵያ ይላል ወደ ኋላ ያመጣዋል። Aesop. It was the year of the tall black falcon, with the rainbow bridge still stretched to the four cardinal corners of the seven skies. Come to Aesop, the first Ethiop, the Iker Nefrat. Aesop. የዚያ የረጅም ጥቁር ወፍ የፋልከን ዘመን ሲጠባ የቀስተ ደመናው ድልድይ ክንፉን ዘርግቶ ሲበራ በሰባቱ ሰማይ አድማስ በአራቱ ማዕዘን ሲኮራ ያኔ ነበር ኤዞፕ ረቆ የጥበብ ቀኑን ያተጋ በአማልክት ዱካ ላይ ረግጦ እግሮቹን ገርቶ የበቃ አካሉን ለዳንስ ያነቃ ኤዞፕ ያ የበኩር ልጅ ኢቶፕ ኤዞፕ የሊቅ ደመራ የጧት ኩሽ እምቅድመ አውራ መስኩን በሰለጠነ እግር ጠርጎ ብርሃን የሚፈጥር በካም ዘር ቅዱስ ተራራ በረቂቅ ዳንስ ኪና አዝመራ መጥቶ ተአምራት የሰራ የመብረቅ ድምጽ የኩሽ አዋጅ የምድር ሰማይ እናት አብራክ የማአትባራ የበኩር ልጅ ብርሃን ሞገድ መቀነቻው የቀስተ ደመና ጉማጅ በግርማው መልኩን አስጊጦ ድርብ አክሊል የተካነ ድርብ ጸዳል ዘውድ የጫነ ነውና ኤዞፕ ሩቅ ጽኑ ኑ ወደሱ ሰማይ ኑ ወደዚህ ሰማይ ስጋ አካል ኤዞፕ ወደሚባል ኃያል ባራያ ናሙና መልኩ በአስማት እንደተካነ ገጽ ያንደበተ ርቱ ግጥም የሳት ዳር ወግ ቃል የሚያንጽ እሱ ነው የተረታባት የላዕላይ እውነት አናት ኤዞፕ የጣይ አካል ክፋይ የጸዳሎች ጨረር ግማድ የመንበሩ የበኩር ልጅ የላዕላይ ዙፋን መውሊድ ኋላም የኢትዮጵ ፈር መንገድ ከለታት ባንድ የዋህ ንጋት በዝንተ ዓለም ኮከቦች ቤት በህዋ አካላት ሥርዓት ኤዞፕ አባዳን ኪራው ተጓዥ በሰማያት አናት የእማአት ባራ አንደኛ ልጅ ያንደበተ ርቱ ዜማ ጧት ተወልዶ ያደገ የመነደገው በራማ በቅዱስ ተራራው መድረክ በጽርሐርያሙ ማማ ከግሪክ አማልክት አንዱ ዚዩስ እዚህ ነው የመጣ ከነዘጠኝ አማልክቱ ከኤዞፕ ጥዋ ሊጠጣ ከነጃንደረባ ጫጩቱ ሊለው ባክህ አጉራ ጠናኝ መጠለያ ታዛ ሁነ ሊለው ጥበቡን ሊያጠና እንክብካቤውን ሊሻ ሰላምን ደጅ ሊጠና በኤዞፕ ጉያ ሙቀት ታቅፎ እንደ ምእመን ሊጸና ቅላጼ ነፍሱን ሊዘራ ቁርባ ቆረፈደው እጁ ላይ ሙቀት እስትንፋስ ሊያስደራ ለሚወላከፈው እግሩ የአግባብ እርምጃ እንዲያስጠናው ለተሰባበረ ቃሉም ሰናይ ጣዕም እንዲሰጠው ነበር ዚዩስም የጣረው ከግሪክ ድረስ ተጉዞ ጥበብ ለመቅሰም የመጣው ከዚያ ወዲያ ራዕዱ መንቀጥቀጡ ሁሉ ቀረ መርበትበቱ ተከተረ የኤዞፕ ኪን ውስጡ አደረ እናም ኤዞፕ የሰማይ ሔዋን ወንድ ልጅ የመጀመሪያው ተአምር የጧት ነጋሪት አዋጅ የናት ዓለም አትባራ ተቀዳሚው የበኩር ልጅ ዘላዓለማዊ ዱካውን በሱር ምጃ እንዲራመድ በዜማው ወላፈን አክናፍ
ተንሳፈው ሩቅ እንዲሄዱ የገዛ ራሱን ፌስቲቫል የሱን ፀሐይ በዓል ፌሽታ አብረውት እንዲያዳምጡ የሰማይን ሆታ ልልታ የተረት ትውፊቱን ተአምር ምስጢራዊ ፍቅሩን ገልጦ እስትንፋሱን ቢሰጣቸው ያስተምሮት ሐቁን መርጦ ድምጻቸው ከእሳት ማህፀን በዳግም ልደት ተጋለ ልሳናቸው ተከፈተ ምላሳቸው ማንከስ ተወ ዳንሳቸው ያለቶችን ልብ እንደ ጎሞር አቀለጠ ኑ ወደ ኤዞፕ ኑ ምስጢር ጥበቡን ዝገኑ በተአምራዊ አፈ ታሪክ ጽኑ ድልድይ የገነባ በሰማይ ትከሻ ካሉት ሐይቆች ዘሎ የሚገባ ነውና ኤዞፕ ከሱ ኑ ምስጢር ጥበቡን ዝገኑ ኤዞፕ ግሪኮችን ከአፍሪካ ጡት ከሃማቲክ ቋንቋዎች ቤት እንደ ትኩስ አራስ ወተት ነፃነትን ሲያምግ ሲግት የጌታቸው ጌታ ሆኖ ኩሩ እግሩ ስር በማንበርከክ ሆሜርም በሃም ሙዚቃ የአማተር ቅኝ ዝማሬን መደዴ ምቱን ሊያነቃ ከኤዞፕ ውዳሴ ቃና ከውዳሴውም ጨመቃ የሱን ኦዲሴ ሊያበቃ የኤዲፐስን ሽባ እግር በአካለ ዳንስ ሊያሰነዝር ገና ፊት በጊዜ አሃዱ በእናት ምድሯ አትባራ በተትረፈረፈ ንፋስ ኤዞፕ ዘሩ ሳይዘራ የበኩር ልጆቹ ጽንስ የጥቁር ግብጽ አሻራ ከገዛ አባዩ ሙቅ አብራክ ልደት ሻማቸው ሳይበራ ብዙ ውሃዎች ቢከማቹም የፍቅርን ጥም አይቆርጡም ያለው ንጉስ ቀድሞ ጥንት ከሺህ በላይ ቁባቶች ወዳጅ ሴቶች የነበሩት የቀዝረኛው ሰለሞን ጊዜ ዘመን ሳይቆጠር በኢትዮጵያዊቷ ንግስት በሳባ ፍቅር ሳይሰክር ከዚያ ዘመንም በፊት ባለ አንድ ቀንድ ያገር ወፎች እንዳሻቸው ከኖሩበት እዚህ በቀር በሌላ ዓለም የትም በረው ካልታዩበት ከተቀደሰው አይቤክስ ጊዜ ከጧት ከጥንት ዘመን በፊት በእመ አፍሪካ ቅዱስ ጣራ የፀሐይን ሳቅ ሊጋራ ዚዩስ በመጣ ጊዜ በመጀመሪያው ኢትዮጵ በኤዞፕ የታምራት ክንፍ ጠረፍ አልባ ህዋን ሊከንፍ ያ ልበቡቡ ዚዩስ ከኤዞፕ ባገኘው ጉልበት ለመጀመሪያ ጊዜ ሲነፋ ታየ ወርቅ ዋሽንት አሃዱ በትረ ተአምሩን ሙሴም ያኔ ነው ያገኘው ሃ ብሎ በእጁ ያያዘው ስለዚህ ሙሴና ዚዩስ ሁለቱ ይፋ ዘመሩ እንደ ልብ የማዜም ጥበብ ያኔ ገና ተማሩ በነጻነት መደነስን ያኔ ገና ተጋሩ ተማሩ በኤዞፕ እግር በዱካው ፈለግ መደነስ በመጀመሪያው ኢትዮጵ የጠራ ቃናን መዳሰስ የዚያ የረጅም ጥቁር ወፍ የፋልከን ዘመን ሲጠባ የቀስተ ደመናው ድልድይ ክንፉን ዘርግቶ ሲበራ በሰባቱ ሰማይ አድማስ በአራቱ ማዕዘን ሲኮራ ገና ድሮ ገና ያኔ ከሜዲትራኒያን ባሻገር ያሉ ግራጫ ድንክዮች ከመግፈፋቸው በፊት ቆዳቸውን በጭካኔ የቀረቡት አማልክቶች ገና ድሮ ገና ያኔ ከመጀመሪያው ኢትዮጵ ፊት ከኤዞፕ ግርማ ሞገስ ዘንድ በፍርሃት ተንቀጥቅጠዋል በድንገት መደንግጽ ራእድ ኑ ወደ አትባራ ወደ እናቱ ወደ ሰማይ ምድር እትብቱ በማያቋርጥ አባይ ላይ ረግቶ ቀዝቅዞ ቀዝዞ ከምንጩ ከጣና አብራክ ሜዲትራኒያ አፍ አልፎ ወደ ቢብሎስ ከዚያም ወዲያ ዘልቋል ከሙት ባህር ሰምሮ ከአፍሪካ ገነት ፏፏቴ የዝንተ ዓለም እትብት አስሮ ኑ ወደ ኤዞፕ ኑ ኢትዮጵያ እጆቿን ዘርግታ ወደምትማለድበት ይህ ነበር የቶባር መምጫው ይህ ነበር መሰረቱ ካም እንደ አብርሃም የተማረው ቀጥተኛው ርቱ መንገድ በኤዞፕ ህዋ ሰማይ ላይ ቀጥ ብሎ በመራመድ ሳይንገዳገዱ መሄድ የካም ነገስታት የልጅ ልጅ አብርሃም የወርቅ በጉን በቅዱስ ተራራው አናት የሰዋበት ዋነኛ ምክን ለአምላኩ ፍቅር ብሎ ነው ለማሳየት ክርምነቱን ኑ የማርያም ልጅ ጌታ ኢየሱስ ከሕፃናት በላይ ሰብ በሽሽት ወቅት ከሄሮድስ ከኩሽ ምድር ይዞታ ውስጥ ከቅዱሳን ላሞች መሃል ኤዞፕ እርዳታ ጥግ አርፏል ምክንያቱም ኤዞፕ ነው የልጆችን ተረት ህይወት በጥበብ የሚተርከው ነብዩ መሐመድም እኮ ዘመድ ቤተሰብ የላኩት ከወራሪ ክንድ ያሸሹት ወደ ኤዞፕ ሙቅ እቅፍ ነው ፈልገው የመጡት ጥጋት ኤዞፕ ተመርጧልና ለአማልክት ጽላት ጥበቃ የእስራኤልን ምስኪን ልጆች ሊያድን ከራብ ቁጣ ላንቃ
ዮሴፍም ተሸጦ ሄዶ በእንቅልፍ ልብ ያለመበት ቀዳማይ ራእይ ያየበት ከካም ተራራ ምኩራብ ጫፍ እንደሚተርፍ የሰው ሕይወት የአካካዩ የበኩር ልጅ ኤዞፕ ነውና አሃዱ አካ በቅድሚያ በገሰገሰ በአክናቶን አናት ካኪካ ከአክሱምም በአክሮፖሊስ ላይ በአክራ አቋርጦ ፋራካ ኤዞፕ አሃዱ ኢቶፕ ሱኮኖ የጧት አካ ኑ ከጥበብ ራማ ዝገኑ ተነሱ ገጣሚ አርበኞች ለነግ የብርሃን ጉባኤ ለአዳዲስ ኮከብ ትንሣኤ የእናት አትባራን ጠበል የምድር የሰማይን ዝናብ ጮራውን ተቃመሱ የገነትን ወተት ጥጋብ በሃዱ ኤዞፕ ዳንስ ርካብ ክነፉ በሰማያት ጽንፍ በፀሐያት ፌሽታ ክብካብ ኑ ከወርቃማዋ አርሲ ሰዎች ገሪባ ባህል ጋር ሁኑ የቅዱስ ገብርኤልን ታቦት አስተራእዮ ዝገኑ ከጠንካራ እንጉርጉሮ አብራክ ግጥም ፈልቆ ይደውላል በማታው ድፍን እርጅታ ማሚቶውን ያስተጋባል ወለሎታቱን ያሰማል የጨረቃን ብርሃን ደመራ በአፍሪካ ፍካት ይሞቃል ኑ ወደ ቅዱሱ ተራራ የቀስተ ደመና ድልድይ ወደሚታየው ቀን አዋይ ወደሚታየው ራእይ ተዘርግቶ እስከ ሩቅ ምስራቅ በዛሬው ቻይና ግንብ ላይ ወደ ሩቅ ምዕራብም ማማ በኒውዮርክ ሰማይ ጠቀስ ፎቅ ሲንሰራፋ ሲሳብ ሲዘልቅ በሞስኮ ፓጎዳ ህንፃ በጣራው እርከን ላይ ሲሰፍ ምድረ እንግሊዝንም ያልፋል በለንደን ቁንጮ ጫፍ አጽናፍ ኑ ወደ ኢዞፕ ቅረቡ ፀሐይ ለምድር ከሰጠችው ጸጋ ጸዳል ውስጥ ናኙ በጥቁር ግብጽ ፒራሚዶች አናት ጮራ ከሚረጨው የቶኪዮን ጩኸት ወጀብ ሰንጥቆ ሩቅ ከሚዘልቀው በካልካታም ጅረቶች ውስጥ ፈሶ ዋይንቶ ከሚተመው ከኤዞፕ ሞገስ ጋር ጽኑ ኑ መልክዓ ሰማይ ጽንፍ ጊዜን ከኤዞፕ ጋር ዝለሉ ድንበር ህዋን ተሻገሩ ንጥቅ ተር ቸር በሉ ወደማይበርድ ወደማይዝል እንደ ኢስካሪየስ እግር ፍጹም ወደማይሰበር ቀዝቅዞም ወደማይረጋ ወደዚህ ስንት ዓለም ደናሽ የማያልፍ ዳንኪረኛ ጋር የማይረታ ተርብ እግር ወደማይበገር ጸጋ ኑ ሕይወት ዳንኪራን ዝገኑ የምድር የሰማዩን እናት የሚያት ባራን ጡት ወተት ለመመግመግ ለመፈወስ በዘላለም ዕድሜ ሽረት ዚዩስ ኤዞፕን ለመምሰል ወርዶ ከተንበረከከበት እንደ አማልክት ዝግ ሱባኤ ጣር ቁጣው ከሚበርድበት ግፈኛው ቄሳር ለስክንድር ልማዱን እንደጫረበት በውብ ክሊዮፓትራና በሃትሼፕሱት እቅፍ ሙቀት በእምዬ አትባራና በቷ በሃቶር ጡት በረከት ነውኮ እንደ ሰው ቀጥ ብለው ቆመው መሄድ የተማሩት ኑ የኤዞፕን ግዙፍ እርምጃ የኢትዮጵን ጉዞ ፈለግ ከኃያሉ ሜጫ አንስቶ እስከ ታላቁ ራምሰስ ድግ ከአማጺው ፈርዖን አክናቶን እስከ የዋህ ሩህሩሁ እስከ አማቹ ቱታንካመን ሁሉም ስልጣን እርከን ድረስ ወደ ናጂራኑ ካሌብ ወደ መቅደላውም ቴድሮስ እስከ አድዋው ምኒልክ ፈረስ ጸጋ ኃይሉ ማየ አቅሙ ከካም ተራራ ነው የሚፈስ ሩቅ ደም ዘረ ይሁዲ ፈላሻ ዛሬም ወረቡን ሰማያዊ ዳንኪራውን ካሁኑ ሮክ ፍል ዳንስ እኩል ንቅናቄውን ሲያዘምን በቅርብ ያገሩን ራስታኪን በቦብ ማርሌ ፈለግ ዘሩ የጥንቱን ሬጌ ጨልፎ ያዋሃደበት ነው ምድሩ ኑ ወደ ፀሐያት ደመራ ወደ እናት ዓለም አፍሪካ ከልደት ባገኙት ጸጋ ባክናፋቸው ምጡቅ ዲካ ወደሚበሩበት ዱካ ኑ ይኸው ዛሬም እንደገና የረጅም ጥቁር ወፍ ዘመን እዩት ደግሞ ሲለመልም የዓለም ዳግም ልደት ሊሆን ገጣሚያን አርበኞች ኑ ለአዲስ ቀን ብርሃን ጽኑ ከከዋክብት ደመራ ይውሃ የነገን ፀሐይ ዝገኑ ኑ ወደዚህ ጠቢብ ተራኪ የተአምራት ተረት አንቂ ወደ ከፍተኛው እውነት ስጋ አካል ወሰማያት ወደ ከፍተኛው ዙፋን ወደ ታላቁ ኤዞፕ ወደ መጀመሪያው ኢትዮጵ ኑ በሰማይ ወዳለው ምኩራብ ወደ ቅዱሱ ተራራ ወደሚጮኸው ገጣሚ በጨለማ እየተጣራ ኡጁ ጉሪሳ ወዳሉት የብርሃን ጥርጊያ መንገድ የብርሃናት ዑደት ሐዲድ ማልዶ ከተዘረጋበት ጧት ከተወለደበት ቀድሞ ወደ ተገነባው የቀስተ ደመና ካስማ ኑ ወደ ዘላለሙ ድልድይ ወደ ጮራዎቹ ራማ ኑ
ምጡ በሉ ወደ ኤዞፕ ወደ መጀመሪያው ኢቶፕ ወደ ቅድመ ፍጥረት ኢቶፕ በአማልክቱ ጉዞ ዱካ እርምጃውን በክህሎቱ እንደፈለጉ እየለካ በጥበብ ወደሚጓዘው በሉ ምጡ ወደ ኤዞፕ ወደ መጀመሪያው ኢቶፕ ኑ to the immortal bridge on our rainbow. Come to Aesop, the first Ethiop, to the masterful walker in